ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን። የአማራ ሚዲያ ማዕከል በመረጃ የበለጸገ ማህበረሰብ ለመፍጠር የሚያደርገውን እንቅስቃሴ ቀጥሏል። ላለፉት 3 ዓመታት ከፍተኛ የሆነ እንቅስቃሴ ሲያደርግ መቆየቱ የሚታወቅ ነው። አድማጭ ተመልካቾቻችን የሚሰጡን አስተያየቱም የሚያመለክተው ያው መልካም በሚባል እንቅስቃሴ ላይ መኖሩን ነው የሚያሳየው። አቅም በፈቀደ መጠን ባለን የሰው ኃይልና ባለን ፋይናንስ ያው የተለያዩ መረጃዎችን ለህዝብ ስናደርስ ቆይተናል። በዜና በፕሮግራምና በልዩ ልዩ ውይይቶች መልክ ማለት ነው። እንግዲህ የአማራ ሚዲያ ማዕከል በተሻለ መንገድ ወደ ሳተላይት ይመጣ ዘንድ ደግሞ የሁሉንም አካላት ርብርብ ይጠይቃል። እንግዲህ ሰኔ 12 ቀን 2013 ዓ ም በኢትዮጵያ በውጭ ደግሞ ጁን 19 ማለት ነው። እንግዲህ ከዛን ቀን ጀምሮ ከፍተኛ የሆነ የድጋፍ ማሰባሰብ ስራ ይከናወናል። የድጋፍ ቴሌቶን ማለት ነው። በዚህም የተለያዩ ወገኖች ከጎናችን መሆናቸውን እያሳዩ ይገኛሉ። አድማጭ ተመልካቾቻችን በዚሁ በኢትዮጵያ ውስጥም የተለያዩ አስተያየት ሰጪዎች ለአማራ ሚዲያ ማዕከል ሀሳባቸውን እያጋሩ ይገኛል። ካሰባሰብናቸው ሀሳቦች መካከል የተወሰኑትን እንድትከታተሉ በአክብሮት ጋብዛለሁ። አባይ ዞሮ አብራችሁ ቆያለሁ። ሰላም ቄኔስ ወገኖች እንደምን አላችሁ? ስንታየው ነገር ባሳሰብ ከባህር ጋር በጋዜጠኛ ድምፅ በጥቀ አሻራ ያረፈበት የአማራ ሚዲያ ማዕከል ወደ ሳተላይት የመደገር ሀሳብ የሚመለከት ከዚህ ቀደም በውጭ ዓለም አማራ እንደ አማራ ተደራጅቶ ራለን በማንነቱ እንዲኮራና ሁለንተናዊ የሆኑትን የህልውና ስጋቶችን በሚመለከት በማህበራዊ ሚዲያና በራዲዮ ፕሮግራም ሰሩ ቆይተዋል። ህዝቡም አሁን ላይ ለተሻለ ንቃት እንዲበቃና እንዲደራጅ ጠላትንም እንዲመክት የሚዲያ አሻራ ሰፊ ድርሻ አለው። ከዚህ የአማራ ሚዲያ ማዕከል ወደ ሳተላይት ቴሌቪዥን የማደግ ሀሳብ ሲመጣ መላው የአማራ ህዝብ በዚህ ወቅት ተሰባስቦ የሚያሰማበት በጋራ የሚመስልበት ሚዲያ ያስፈልገዋል። ህዝቡን ሚዲያን ተመርቆ መጪውን ጊዜ እና ጊዜ የሚሰጠው ጉዳይ ስላልሆነ ይህንኑ በማሰብ ከወዲሁ ሚዲያው አየር ላይ እንዲሁም ሰኔ 12 ለሚጠየቀው ሁለንተናዊ ድጋፍ የገንዘብ የመሰል ነገሮች ሳይሰስት እንዲሰጥ የራሱን ተቋም እንዲገነባ ሲል አሳስባል። በጣም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ የአዲስ አበባ ከተማ ነዋሪ ነኝ። ወግደረስ ጤናው እባላለሁ። እንግዲህ ላለፉት 3 ዓመታት የአማራ ሚዲያ ማዕከል በአዲስ አበባ ከተማ በተለይም በኢትዮጵያ ይሄ የሚዲያ ነጻነት ባይኖርም በዛ አፈና ውስጥ ሆኖ ላለፉት 3 ዓመታት ለድምፅ አልባ ለሆኑ ወገኖቻችን በተለይም ፍትህ፣ እኩልነት፣ ዲሞክራሲ እንዲሰፍን እንዲሁም ደግሞ ይሄ የሐሰት ትርክትና ጥላቻ በኢትዮጵያ በተለይም ስፔሲፊክሊ አማራ በሚባለው ማህበረሰብ ላይ ተነስቶ ላለፉት 3 ዓመታት በማንነቱ እየተለየ ሲገደል ከፊት ቆሞ ድምፅ በመሆን በተለያዩ ጉራንጉሮች አስቸጋሪ በሆነ ሁኔታ ላይ ህይወታቸውን ሁሉ አደጋ ላይ እየጣሉ ላለፉት 3 ዓመታት ዛሬም ነገም እንደሚታወቀው አማራ ሚዲያ ማዕከል በዚህ በአዲስ አበባ ከተማ ታላቅ ስራ እየሰራ ያለ ሚዲያ ነው። እንግዲህ እንደ አንድ አድማጭ ተመልካች ነኝ፣ አማራ ሚዲያ ማዕከል እጅግ የማደንቀው የምመርጠው ሚዲያ ነው። በመሆኑም የፊታችን ሰኔ 12 በሚካሄደው የገቢ ማሰባሰቢያ ቴሌቶን ላይ አማራ ሚዲያ ማዕከልን በእውነቱ ሳናወላዳ ነገ ዛሬ ሳንል መርዳት ብንችል ለአዲስ አበባ፣ ለኢትዮጵያ ህዝብ፣ ለድምፅ አልባ ወገናችን ድምፅ መሆን እንደምንችል ለማስረገጥ እወዳለሁ። ስለዚህ ይህንን የምታደምጡ የምትከታተሉ፣ በውጭም በሀገር ውስጥም ያላችሁ የአማራ ሚዲያ ማዕከል በተለይም የሚዲያዎች መታፈን የሚያሳስባችሁ ሁሉ አማራ ሚዲያ ማዕከልን በመደገፍ በመርዳት ያላችሁን ሁሉ ሼር በማድረግ በቀጣይ የተሻለ ሚዲያ ሆኖ ከመንግስት እንደሚታወቀው 98% እዚህ አዲስ አበባ ኢትዮጵያ ላይ የመንግስት ሚዲያ ነው የምንሰማው። አማራጭ ሚዲያ የለንም። አማራ ሚዲያ ማዕከል ደግሞ ባሉ ችግሮች ሁሉ ራሱን አጋልጦ እየሰጠ ላለፉት 3 ዓመታት ሲዘግብ ነበር። ነገም እሱ ነው ተስፋችን። ባላችሁበት ሁሉ እንድትረዱት ስል ልባዊ ጥሬን አቀርባለሁ። ከአዲስ አበባ ኢትዮጵያ ነው ወግደረስ ጤናው። እጅግ አድርጌ አመሰግናለሁ። አንተ ነግረስ ይባላል። ነዋሪነቴ ጎንደር ከተማ ነው። እንግዲህ በመጀመሪያ አማራ ሚዲያ ማዕከል በተለይ ከ2007 እና 2008 ጀምሮ የአማራውን በደል፣ የአማራውን ጭፍጨፋ፣ የአማራውን መፈናቀል፣ የአማራውን መገፋት
አድሬስ ለማድረግ በጣም በርካታ ስራዎች ሰርተዋል። እንግዲህ ነጋዜጠኛ ደንስ በለጠ፣ አቶ ተክሌሻው፣ ዶክተር አረጋይ እዚህ ሚዲያ ላይ በጣም በርካታ ስራዎች ሰርተዋል። ብዙ አሻራ አስቀምጠዋል። አማራውን በአማራነቱ እንዲደራጅና ራሱ እንዲከላከል በጠላቶች እየተካሄደበት ያለውን ይሄ ጸረ አማራ ትርክ ለማጽዳት በጣም በርካታ ስራዎች ሰርተዋል። እንግዲህ አንድ ትክክል ሚዲያ ዋነኛው ነው። የሚዲያ ተቋም ባለመኖራችን ላለፉት 27 እና 28 ዓመታት ስንፈናቀል፣ ስንሞት፣ ስንገደል፣ ስንጨፈጨፍ የሚጨውልን እንኳ የለም። ሞታችን እንኳ መርዶ የሚናገርልን ሚዲያ የለም። ስለዚህ ይሄን ነገር ሚዲያ ማቋቋም ማለት ተቋም መስራት ማለት ነው። ስለዚህ ይሄን ማድረግ ደግሞ ለትግሉ አንድ እርምጃ ወደፊት መሄድ እና እንዲያውም የአንበሳውን ድርሻ የሚይዝ ነው የሚሆነው ማለት ነው። ስለዚህ ማንኛውም አማራ ሚዲያ ማዕከል በሳተላይት ለመምጣት የሚያደርገውን እንቅስቃሴ ከአንድ ብር ጀምሮ ከሀገር ቤትም ወደ ውጭ ሀገርም በሀገር ቤትም ያለ መርዳት ይጠበቅበታል። የመንግስት ሰራተኛውም ነጋዴውም ሁሉም እንደየአቅሙ መደገፍ ይጠበቅበታል። ስለዚህ አማራን ሚዲያ ማዕከል መደገፍ ማለት አማራን ከጭፍጨፋ፣ ከበደል፣ ከመፈናቀል ማዳን ማለት ነው። ለአማራ ድምፅ መሆን ማለት ነው። ስለዚህ የአንድ ህዝብ ትግል ውጤታማነቱ፣ ፍሬያማነቱ የሚረጋገጠው እንደዚህ አይነት ተቋማት ተገንብተው ትግሉ በእንደዚህ አይነት ተቋማት ሲታሰር ነው። ዝም ብሎ ታግለን በትነን የምንተው ከሆነ ውጤት ሊኖረው አይችልም፣ በደላችንም ማብቂያ ሊኖረው አይችልም ማለት ነው። ስለዚህ አማራ ሚዲያ ማዕከልን ይደግፉ፣ ይርዱ፣ በሀሳብ ይደግፉ፣ በገንዘብ ይደግፉ። አመሰግናለሁ። እግዚአብሔር አማራው ለአማራው የሀገር ባላደራው ቀኑም እየደረሰ ነው። አሚማን ይደግፉ። አማራ ሚዲያ ማዕከል መደገፍ የታፈኑ ወገኖች ድምጻቸው ከፍ ብሎ እንዲሰማ መፍቀድ ብቻ አይደለም፣ ይልቁንስ መታገልም ጭምር ይችላል። አቀኛ ሚዲያ የስልጣኔ የእውቀትና የመረጃ ምንጭ ነው። የሐሰት ትርክትና ጥላቻ በነገሰበት በዚህ ዘመን ይህንን የሚያረክስ የሚዲያ ተቋም ያስፈልጋል። አማራ ሚዲያ ማዕከል ጥቂት ተቆርቋሪ የሆኑ ወገኖች በማይሰበር ብርታት፣ እልህ፣ በቁጭትና በወኔም የሚደግፉትና በዋናነት ሞረሽ ወገን የአማራ ድርጅት በበላይነት የሚያንቀሳቅሰውና የሚያስተዳድረውም የህዝብ ሰዋት፣ ለቅሶም፣ ጭሆት፣ በደል፣ የወገን ሞት ብቻም ሳይሆን በሌሎች ለአማራው ብሎም ለመላው ኢትዮጵያዊ ሊጠቅሙ በሚችሉ ማህበራዊ፣ ኢኮኖሚያዊ እንዲሁም በጠቃሚ ሴቶቹ ዙሪያም ትኩረት አድርጎ እየሰራ ያለም የሚዲያ ተቋም ነው። መላው አድማጭ ተመልካቾቻችንም በዩቲዩብ ላይክ፣ ሼር፣ ሰብስክራይብ በማድረግ በኩል ትልቅ አስተዋጽኦ ስታደርጉ መቆየታችሁንና አሁንም መቀጠላችሁን በአድናቆት እንመለከተዋለን። በምትችሉት መንገድ ድጋፋችሁ እንዲቀጥልም እንፈልጋለን። አማራ ሚዲያ ማዕከል፣ አሚማ፣ የሞረሽ ወገን አማራ ድርጅት እንዲሁም ዛሬ ላይ በህይወት የሌሉት የአንጋፋው ጋዜጠኛ ደምስ በለጠም አሻራ ያረፈበትና አደራም ያለበት ጭምር ነው። ላለፉት 3 ዓመታት የተደራጁ በዩቲዩብ፣ በፌስቡክ፣ በቴሌግራም እና ሌሎችንም መንገዶችን በመጠቀም በዜና፣ በፕሮግራም፣ በቀጥታ ውይይት አቅሙ በፈቀደ መጠን በተለያዩ አካባቢዎች በሀገር ገንቢው የአማራ ህዝብ ላይ የሚደርሰውን የለየለት የዘር ፍጅት፣ ሞት፣ ስደትና መፈናቀልን ትኩረት ሰጥቶ በበቂ መረጃና ማስረጃ በማስደገፍ ሲያጋልጥ መቆየቱንና አሁንም በዚሁ የማስተማር የማጋለጥና የማሳወቅ ተግባሩ መቀጠሉ ይታወቃል። የአማራ ድምፅ ራዲዮ አድራም ከአማራ ሚዲያ ማዕከል ጋር ተቀናጅቶም ተደጋግፎ የሚሰራም የኢንተርኔት ራዲዮ ሲሆን ላለፉት 5 ዓመታት መረጃም፣ ዜና፣ ፕሮግራምና ውይይት በመስራት በመረጃ የበለጸገ ማህበረሰብ ለመፍጠር በጎ አስተዋጽኦ እያበረከተ የመጣም ተቋም ነው። የአማራ ድምፅ ራዲዮም አድራን ይደግፉ። የአማራ ድምፅ ራዲዮ ከ2008 የአማራ ተጋድሎ ጀምሮ በመላው ኢትዮጵያ ሲሰራጭ የነበረና ለአጭር ጊዜ ተቋርጦ የነበረ የሬዲዮ ተቋም ነው። በሞረሽ ወገን የአማራ ድርጅት በጎ አድራጎት ማህበር ስር ያሉ ሁለቱም ተቋማት ቢደግፉና ወደ ሳተላይት እንዲወጡ ቢደረግ አማራው ብቻ ሳይሆን ሌላው ኢትዮጵያዊ ሁሉ የሚያተርፍበት የተደራጀና የተቀናጀ ስራ ለመስራት ይቻላል። የአማራ ሚዲያ ማዕከል ትኩረት አድርጎ የሚሰራው በአማራው ላይ ብቻ ሳይሆን ፍትህ፣ እኩልነት፣ እውነት፣ ወንድማማችነትና አብሮነትን ለሚፈልጉ ወገኖች ጭምር ነው።
በመንግስትም ይሁን በሌላ የተደራጀ ጉልበተኛ ኃይል በሚያደርስባቸው መከራ ላይ ብቻ ሳይሆን ወግና ባህላቸው ላይም ትኩረት አድርጎ ይሰራል። በመሆኑም አማራ ሚዲያ ማዕከልም ሆነ የአማራ ድምጽ ራዲዮ አድራ ወደ ተሻለ ስርጭት አድማስ እንዲወጡ የሁሉንም ርብርብ ያስፈልጋል። አማራ ሚዲያ ማዕከል መደገፍ የሐሰት ርክትና ጥላቻን መቃወም ጭምር ነው። ሚማን መደገፍ የታፈኑ ወገኖች ድምጻቸው ከፍ ብሎ እንዲሰማ መፍቀድ ብቻ ሳይሆን መታገልም ጭምር ነው። አማራ ሚዲያ ማዕከል መደገፍ ራስን መደገፍ ነው። አማራ ሚዲያ ማዕከልን አሚማን ይደግፉ። አሚማን ለመደገፍ ሰኔ 12 ወይም ደግሞ ጁን 19 ቀን የቴሌቶን ዝግጅት ይካሄዳል። ይሳተፉም ይደግፉም። ያስታውሱ፣ ሰኔ 12 ወይም ጁን 19 የቴሌቶን ዝግጅት ይካሄዳል። ይሳተፉ ይደግፉ። አማራ ሚዲያ ማዕከል መደገፍ ራስን መደገፍ ነው። ሀገር ባላደራው አማራው ና አማራው የሀገር ባላደራው